ሰላም እንዴት ናችሁ ተመልካቾቼ? ዛሬ አዲስ ለየት ያለች ምግብ አዘጋጅቼ ይላችሁ ቀርቤያለሁ። የቺክን ወይም ደግሞ የዶሮ ስጋ በወተትና በእንቁላል እንዴት እንደሚሰራ ነው ማሳያችሁ። ለፕሮግራም አዲስ ሆናችሁ ሰብስክራይብ አድርጉኝ፣ ላይክ እና ኮሜንት እንድትተውሉኝ ጠይቃለሁ። እንደምታዩት ቆንጆ የሆነ ምግብ ነው። አሰራሩን በዝርዝር አሳያችኋለሁ። ወደ ፕሮግራሙ በቀጥታ እንተላለፋለን። አመሰግናለሁ። ተመልሰን ተገናኝተናል ተመልካቾቼ፣ እንኳን በደህና መጣችሁ። እንግዲህ እንዳልኳችሁ እንሰራው ዛሬ የዶሮ ስጋን በእንቁላልና በወተት ነው። መጀመሪያ እንደምታዩት የዶሮ ስጋውን በቁመቱ እንከትፈዋለን። ከዛ ደቀቅ እያደረግን እንደዚህ በጎን እንከትፈውና እናዘጋጃለን። የምንጠቀመው ስጋ የዶሮ ቺክን ብሬስት፣ ቦንለስ ቺክን ብሬስት ይባላል፣ ወይም አጥንት የሌለው የዶሮ ስጋ ነው፣ ለስላሳ ስጋ። ከዛ በኋላ እሱን ከትፈን ከጨረስን በኋላ እንደምታዩት በእቃ ላይ ሁለት እንቁላል አደርጋለሁ። እንቁላሉን በደንብ መጥፋለሁ። እንደምትመለከቱት በደንብ ከተዋሃደ በኋላ ኦሪጋኖ ሊቭ እንጠቀማለሁ። ከዛ በዝል ባለ ግማሽ ማንኪያ ኦሪጋኖን ግማሽ ማንኪያ ነው የማደርገው። እርድ ግማሽ ማንኪያ እጠቀማለሁ። ግማሽ ማንኪያ ቁንዶ በርበሬ ወይም ብላክ ፔፐር እጠቀማለሁ። እነዚህን እንደምታዩት ካደረኩኝ በኋላ በደንብ አድርጌ አዋህዳቸዋለሁ። የምትመለከቱት እርድ ነው። እንዲህ ከቀላቀልነው በኋላ ሚክስ እናደርገዋለን። የምታዩት ቁንዶ በርበሬ ወይም ብላክ ፔፐር ነው። ግማሽ ማንኪያ ነው የተጠቀምኩት። በደንብ አድርገን ሁሉንም ቅመሞች በዚህ መልኩ እናዋህደዋለን ከእንቁላሉ ጋር ማለት ነው። በደንብ አድርጎ ከተዋህደ በኋላ እንደዚህ ዊፕድ ክሬም እንጠቀማለን። ሄቪ ዊፕ ክሬም እንጠቀምኩት። ይህንን አንድ ኩባያ ከግማሽ ነው ያደረኩት። ዊፕ ክሬም ማለት ወፈር ያለ ወተት ይመስለኛል በአማርኛ ስሙ በደንብ አላውቀውም። እንደዛ ብላችሁ ከሱቅ መግዛት ትችላላችሁ። እሱን አንድ ኩባያ ከግማሽ ካደረግን በኋላ በደንብ እናዋህደዋለን ከቅመሙ ጋር። እሱን ከጨረስን በኋላ ቲማቲም ልክ አሁን በምታዩት መልኩ ነው የምንከትፈው፣ በቁመት እያደረግን በጣም ሳይሳሳ በጣምም ሳይወፍር በምታዩት መልኩ ሳይዙን እኩል ለማድረግ እየሞከርን እንደዚህ እንቆርጠዋለን። ጫፍና ጫፉን አንጠቀመውም። የምንጠቀመው እንዳልኳችሁ ይሄ መሀሉ ፓርትና ክንቦቹን እንዲያደርገን ከጨረስን በኋላ ያዘጋጀውን የዶሮ ስጋ አለ እዚህ ጋር ፓርስሊ ነው የምታዩት። እሱን በአይነት የተወሰነች መጨረሻ ላይ ከሰራን በኋላ ጣል የምናደርግበት ነው። እሱን ደቀቅ አድርገን እንከትፈዋለን። ፓርስሊውን አድቅቀን ከከተፍን በኋላ ቀጥታ የምንሄደው ወደ ዶሮ ነው። እንደምታዩት እቃውን አዘጋጅቻለሁ። እቃው ጥምን እንዳይዘው ዘይት ቀብቼዋለሁ። ዶሮን በምትመለከቱት መልኩ አድርገዋለሁ። እንዳልኳችሁ የዶሮውን አከታተፍ ሁሉም ሳይዛቸው ተመሳሳይ ቢሆን ጥሩ ነው። አነስ ያሉ ሆነ የምንሰራበት ሳህን ላይ በዚህ መልኩ ካስቀመጥን በኋላ ሁሉም ዶሮዎች መሬት ላይ መያዛቸውን እርግጠኛ መሆን አለብን። በትክክል እንደዚህ እንደምታዩት እየዘረዘርን ሙሉ ሳህኑን መሙላት አለባቸው። በደንብ እናስተካክለዋለን። እዚህ ወስደን ልክ እንደምታዩት በደንብ ከዘረጋ ነው በኋላ ጨው ግማሽ ማንኪያ እናደርጋለን እዚህ ላይ። ጨው ግማሽ ማንኪያ ካደረግን በኋላ አሁንም በደንብ ዘርዘር ማለቱን እንደምታዩት እንደና ቼክ ነው ማድረገው። ምክንያቱም እዚህ ላይ ነው መንጋገረው፣ ልክ እንደ ዳቦ ነው መንጋገረው። አሳያችኋለሁ።
እንዲህ ካስተካከልን በኋላ ቅድም የመታነውን ቅመሞች ከእንቁላሉ ጋርና ከዊፕ ክሬሙ ጋር የመታነውን ሚክስ እናመጣና እዚህ ላይ በጥንቃቄ እንደምታዩት ቀስ እያልን እናፈሰዋለን። ዙሪያውን እንደምትመለከቱት ቀስ እያልን ነው ከዳር ጀምረን ወደ መሃል የምንመጣው። ይሄ ምን ይረዳናል? ያው ቀስ እያለ ውስጥ ለውስጥ በደንብ እንዲገባ ያደርገዋል። ለዛ ነው ዙሪያውን የምናደርገው። ከዛ እንዲያየን የጎደለው ፓርት ካለ የተመለከተ እንደዚህ ቀስ እያለ ዙሪያውን የሞላ ነው እንሄዳለን ማለት ነው። እንደምትመለከቱት ሁሉም በደንብ እየደረሰው ነው። እንዲያደርገን አፍሰን ከጨረስን በኋላ በማንኪያ ወይም በማማሲያ በደንብ ወደታች መግባቱ እና ደግሞ ስጋዎቹ ወደ ውስጥ ገባ ማለታቸውን ቼክ ማድረግ አለብን። ስለዚህ እኔ የተጠቀምኩት ማማሲያ ነው። በማማሲያው እንደምትመለከቱት በደንብ ገፋ እያደረኩኝ አስገባዋለሁ። በዛውም ወተቱና እንቁላሉ በደንብ መግባቱ ቼክ አደርጋለሁ ማለት ነው። እዚህ አጋጣሚ ሰብስክራይብ ያላደረጋችሁኝ ሰብስክራይብ እንድታደርጉኝ፣ ላይክ እና ኮሜንትም ከታች እንድታውልኝ ጠይቃለሁ። ለፕሮግራሜ አዲስ ሆናችሁ ያው ምግብ ለመስራት ትንሽ ጊዜ ያስፈልጋል ጊዜ እና ትንሽ አድካሚ ነው። ቀረጻውም ኤዲቲንግም እና ይህን ከግምት ውስጥ በማስገባት ላይክ እና ኮሜንታችሁን ከታች እንድታውልኝ እጠይቃለሁ። እንደምትመለከቱት በደንብ አድርገን ዙሪያውን ከቼክ ካደረግን በኋላ ቅድም የከተፍነውን ቲማቲም በምትመለከቱት መልኩ እንደረድራቸዋለን ማለት ነው። ቀላል ነው። እንደምታዩት ምንም የሚከብድ ነገር የለም። ቅመሞቹን ከሱቅ ገዝቶ ከትፎ እንደዚህ አዘጋጅቶ መስራት ነው። ተወዱት ምግብ ነው የሚሆነው። ቲማቲሙን ቅድም እንደዛ ብዙ ሳይሳሳና ብዙ ሳይወፍር በቁመት የከተፍነው እንደዚህ ልንደረድረው ነው። እንደምታዩት ቆንጆ ነው። በጣም ቆንጆ አድርገን የደረደር ነው። ልክ ከደረደርን በኋላ ቅድም ፓርስሊ በትንሹ የከተፍነው ከላይ ባናቱ እናደርጋለን። ይህን ካደረግን በኋላ ኦቨናችንን 350 ዲግሪ ሴንቲግሬድ አድርገን ለ20 ደቂቃ እናበስለዋለን ማለት ነው። 20 ደቂቃ ኦቨን ውስጥ ካስቀመጥነው በኋላ እናወጣዋለን። በመሀል እየከፈትን ቼክ እናደርጋለን እንዳይዝብን። ከወጣ በኋላ ይህንን ይመስላል ተመልካቾቼ። እንደምታዩት በደንብ ቆንጆ ሆኖ ነው የበሰለው። ታች ድረስ ነው የበሰለው። ዳርዳሩ እንደምታዩት ትንሽ ደረቅ ብሏል። ቆንጆ ነው የበሰለው። ይህንን በቢላ በምትመለከቱት መልኩ ቲማቲሞቹን ሳንነካ ነው የምንቆርጠው። እንደዚህ ቲማቲሞቹን ሳንነካ እንቆርጥና ባዘጋጀነው ሳህን ላይ እናደርጋለን ማለት ነው። እዚህ አጋጣሚ ተመልካቾቼ ሰብስክራይብ ያላደረጋችሁ ሰብስክራይብ እንድታደርጉኝ፣ ላይክ እና ኮሜንትም እንድታውልኝ ጠይቃለሁ። እንግዲህ ምግብ የማትሰሩ ሰዎች የሚያበረታታ የምትሰሩም ደግሞ ለየት ያለ ነገር እንድታዩ ስለምፈልግ ነው እንደዚህ አንዳንዴ አዲስ የሆኑ ምግቦችን ለማምጣት ጥረት ማድረገው። እንደምታዩት ሳህኑ ላይ ካወጣሁት በኋላ ቆንጆ ሆኖ ነው የወጣው። ከላይ ግሪን ፔፐር ነው ያደረኩት፣ ግሪን አኒየን ያደረኩት ሶሪ፣ እና ትንሽ ካቻፕ ጣል አድርጌያለሁ። ከፈለጋችሁ በፓርስሊ ማቅረብ ትችላላችሁ። ካልሆነ ደግሞ በግሪን ኦኒየን በሳይድ አድርገን ማቅረብ እንችላለን። እንደምታዩት ውበቱም ቆንጆ ነው። ብታዩት ለመብላት ያጓጓል። ይሄ ለምሳ ለእራት የሚሆን ነው። ስናክም ማድረግ ትችላላችሁ። ሳይድ እንዳልኳችሁ ካቻፕን ማቅረብ ይቻላል። ቆንጆ ሆኖ የበሰለ ነው። አበሳሰሉ ያምራል። ሰርታችሁ እንደምትወዱት ተስፋ አደርጋለሁ። እንደምታዩት ቲማቲሙ በደንብ የበሰለ ነው። እንቁላሉም በደንብ በስሏል። ቺክኑም በጣም አሪፍ ነው። አሁን እንግዲህ የመቅመሻ ሰዓት ላይ ደርሰናል። የሰራነውን እንቀምሳለን ማለት ነው። እንደምታዩት
ቆንጆ ነው የበሰለው። ቲማቲሙም ቆንጆ ነው በስሏል። የቺክኑ ከወተቱ ጋርና ከእንቁላሉ ጋር የሚገርም ቴስት ነው ያለው። አይ ሆፕ ብትቀምሱት እንደዚህ ደስ ይለኝ ነበር እንደኔ። እርግጠኝነት ትወዱታላችሁ፣ እንደምትሰሩትም ተስፋ አደርጋለሁ። ይሄንን እንግዲህ ከወዳጅ ዘመዶቻችሁ ጋር ሰርታችሁ ኢንጆይ እንድታደርጉ ትጋብዛችኋለሁ። የዛሬውን ፕሮግራም በዚህ አጠናቅቃለሁ። መልካም ጊዜ። በሌላ ፕሮግራም እስክንገናኝ ደህና ሰንብቱ።